ፍሬት የሚለው ቃል ሙሉ የሆነውን ትርጉም ለማግኘት ብሉይ ኪዳን ጋር ግዴታ መሄድ አለብን። በሚቀጥሉት ሁለት ነጥቦች ውስጥ ብሉይ ኪዳንን አንለካም። በሶስተኛው ነጥብ ላይ ግን ግዴታ ብሉይ ኪዳን ውስጥ መግባት አለብን። ፍሬት ስርወ ቃሉ ማስተሰረይ የሚለው ቃል የመጣው ስርወ ቃል ነው አይደለ? ከስርየት የመጣው ያ ማለት ደግሞ ክርስቶስ ደህንነታችንን ለማስገኘት በህይወቱና በሞቱ የፈጸመው ስራ ማለት ነው። አገኛችሁ? አሁን ስለ ስርየት ስታወሩ ክርስቶስ ኢየሱስ የመሞቱን ብቻ አርጋችሁ እንዳታስቡ። ብሉይ ኪዳን ላይ ስንመጣ እናየዋለን። ክርስቶስ ኢየሱስ የኔና የእናንተን ደህንነት ለማስገኘት በህይወቱና በሞቱ የፈጸመው ምንድን ነው? ስራ ነው። ምክንያቱም ባለፈው ሳምንት ታስታውሱ እንደሆነ አስተምህሮተ ክርስቶስን ስንነጋገር ምን ማለት ነው? ክርስቶስ ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው። እንደዚህም ሆኖ ለምን ይኖራል ነው ያለው። ለዘላለም ይኖራል። በሰውነቱ በአምላክነቱ ኢየሱስ ዘላለምን ይዟል። ለአምላክነቱ ጅማሬ የለውም። ለአምላክነቱ ፍጻሜ የለውም። ለሰውነቱ ግን የጀመረበት ቦታ አለ አይደለም? ቃል ምን ሆነ ይለናል? ስጋ ጸጋና እውነትን ተሞልቶ በእኛ አደረ። በአባቱ ዘንድ ያለውን ክብር ምን አደረግን? አየን። ለዘላለም ደግሞ ሰው ሆኖ ይኖራል። ምክንያቱም በአሁኑ ወቅት በአብ ቀኝ ሆኖ ስለማን ይማልዳል? ስለኛ ይማልዳል። በሚያምኑትና በማያምኑት ሊፈርድ ደግሞ ይመጣል። ኢየሱስ ክርስቶስ ወደ ሰማይ ባረገ ጊዜ ሰውነቱን አላጣም። ምክንያቱም የሰው ልጅ በማን ጎን ተቀምጦ በአብ ቀኝ ሆኖ አየሁት አለ አይደለ? እስጢፋኖስ ሲወገር ክርስቶስ እኮ አድርጓል። የት ነው ያለው? በአብ ቀኝ። ለዘላለም የሆነ ማንነትን ይዟል። ስለዚህ ኢየሱስ ክርስቶስ በሞቱና በህይወቱ እኛን የዋጀበት ምስጢር ነው ስርየት። ይሄ ስርየት ብለን የምናናገርለት ነገር ግን ሶስት ደረጃዎች አሉት። መንስኤ አለው ስርየት። ስርየት ደግሞ አስፈላጊነት አለው። ያ ብቻ አይደለም፣ ስርየት ደግሞ የራሱ የሆኑ ባህሪያት አሉት። የስርየት መንስኤ ምንድን ነው ብለን ብንጠየቅ ሁላችንም የምንናገረው ጥቅስ አለ። ላላመነ ሰው ስንናገር የስርየት መንስኤ ምንድን ነው? የእግዚአብሔር ፍቅር። በእርሱ የሚያምን ሁሉ እንዳይሞት የዘላለም ህይወት እንዲኖረው እንዳይጠፋ የዘላለም ህይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ማንን ወዷል? ዓለምን እንዲሁ ወዷል። ያ ምንድን ነው? የስርየት መንስኤ ነው። ስርየት ለምን ሆነ ብለን ብንል የእግዚአብሔር ፍቅር ነው። ወገኖቼ ያ ብቻ አይደለም፣ የስርየት መንስኤ የእግዚአብሔር ቁጣ ነው። ደነገጣችሁ? የስርየት መንስኤ የእግዚአብሔር ፍቅር ብቻ አይደለም፣ የእግዚአብሔርም ቁጣ ነው። ወገኖቼ የእግዚአብሔር ቁጣ በኃጢአተኛው ላይ ነዷል። አንድን ኃጢአተኛ ሊያልፍ የሚችል ትዕግስት እግዚአብሔር የለውም። የእግዚአብሔር ቅድስና ኃጢአትን መታገስ አይችልም። ኃጢአትን የምታደርግ ነፍስ እርሷ ትሞታለች የሚለው ቃል አልተሻረ። ኃጢአት ያደረገች ነፍስ ትሞታለች። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ያ የሕይወት ምስጢር ነው በስርየት እውን የሆነው። ያ ስርየት መከደን አለበት። የኃጢአት ዋጋ የኃጢአት ደሞዝ መከፈል አለበት። የእግዚአብሔር ቁጣ መብረድ አለበት። በክርስቶስ ኢየሱስ የእግዚአብሔር ቁጣ በረደ። የስርየት መንስኤ የእግዚአብሔር ቁጣ ነው። እርሱ እግዚአብሔር በእምነት የሚገኘው በደሙ የሆነ ማስተሰሬ አድርጎ አቆመው። የክርስቶስ ደም የእግዚአብሔርን ቁጣ በረደ፣ ስርየትን አስገኘ። ይህም በፊቱ የተደረገ ኃጢአት በእግዚአብሔር ችሎታ ስለ
ተው! የእግዚአብሔር ችሎታ ኃጢአትን ለማስተሰረይ መተው የሚያስችለውን ጉልበት ያገኘው በኢየሱስ ክርስቶስ ስርየት ነው። በኢየሱስ ክርስቶስ የመስቀል ላይ ዋጋ ነው። በዋጋ ተገዝተሻል፣ በዋጋ ተገዝተሃል ወንድሜ። ተራ አይደለንም፣ የክርስቶስ ኢየሱስ ደም የገዛን። ለስርየታችን መንስኤ የእግዚአብሔር ፍቅር ከእርሱ ጽድቅ ጋር የተገለጠብን። ኢየሱስ የእግዚአብሔርን ቁጣ አበረደ። እግዚአብሔር ስሙ ይባረክ። የእግዚአብሔር ቁጣ በክርስቶስ ኢየሱስ በረደ። ስለዚህ የስርየት መንስኤ የእግዚአብሔር ፍቅር ብቻ አይደለም፣ ምኑ ነው? ቁጣ ነው። ምክንያቱም ልክ ማን ያነብልኛል? ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ምን ይላል? 16 ጀምሮ እናንብበው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል እና። ቁጥር 17 ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ቁጥር 18 ምን ይላል? በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈረደ። በክርስቶስ ኢየሱስ ያላመነ ምን ሆኖበታል? ተፈርዶበታል። የእግዚአብሔር ፍርድ ተነግሯል። ያንን ፍርድ ግን የሚሽረው ማመን ነው። ምክንያቱም እምነት ምንን ያመጣል? ፍሬትን ያመጣል። በክርስቶስ ኢየሱስ የኃጢአት መቀደንን ያመጣል። የኃጢአት መሸፈንን ያመጣል። ወገኖቼ ፍሬት መንስኤ አለው። የእግዚአብሔር ፍቅር እና የእግዚአብሔር ፍቅር